all the ups, ups and downs. But I gotta give you credit, because I don't know what my body is in all my body. Dream and wonder when I sleep. You're the one for me. You're the one for me. Okay, buonasera. Gemme music in das jammer. ሰላም ግሪሎች ዩቲዩብ ዋይ ናቲ የምትት አሩኖ ዛሬ ሌለ ደብሮኛል ይሄን ቪዲዮ እንዴት ነው የምሰራው ነው ዛሬ ስላስቀያሚ ሆነት እንደነጋገር ፈልጋለሁ ኖት ዩቲ ጥግጥግ ላይ ስለወጡት ኪንታሮቶች ሳይሆን ስለ ፌስቡክ ለምን ይመስላችሁ ብዙ ጊዜ የሚደብረና የሚከፋ ምክንያቱም ሌሎች ሰዎች ጥሩ ጊዜ እያሳለፉ ስለሚመስሉ እና ያ የበሽታ ተቋም ፌስቡክ ይባላል ወገኖቼ እና ይሄ ነው የበሽታ ጣቢያ ነው እየጠላሁት የመጣሁት ምክንያቱም ፌስቡክ ቀላልና አዝናኝ ነገር ነበር ሊሆን የሚገባው ለምሳሌ የጓደኞቻችን ፖስት ፎቶዎች ስናይ እንደስቅ ነገር ግን እንደዚህ ይሆን አይደለም ፌስቡክ ትልቅ የመወዳደሪያና ብዙ ሰዎች መደበሪያ ቦታ ሆኖ እና ከዚህ የበሽታ ተቋም ራሴን ለማጥፋት አራት ምክንያቶች አሉ። ምክንያት ነምበር 1 ኖቲፊኬሽን። ስንት ጊዜ ነው ኖቲፊኬሽን ስልኬ ላይ ገብቶ ላይክ ወይም ኮሜንት መስሎኝ ሮጬ ስገባ ጌሚንግ ቤት የምታረጉኝ? እንደዚህ በማረጋችሁ እንዴት ፊል እንደማረጋ ታውቃላችሁ? እና ፕሊስ እንደዚህ የምታረጉ ሰዎች ይፈልጋችሁትን ያልፈዳሉ እና ፕሊስ እንደዚህ አታርጉ። ኦ ሳንቲሞች ለተኛ ያልተጻፈውል እኔ እናት ያልተጻፈውል ነበር እኔ ፎቶ ስለቀ አንተ ሄደ ላይክ እንድታረገው እና አንተ ፎቶ ስትለቅ ነው እጄ ላይክ እንዳደረገው ከሆነ ሰሞን ጀምሮ ግን ለምንድነው እኔ ፎቶ ስለቀ ላይክ ማታረገው መርሳተ ላስታውስ የድሮ ፎቶዎችን እጄ ላይክ ባረገም አንተ ግን ተዛላለ እንደዛ በማድረግ በቅርብ የለቀቁት ፎቶ ስንት ላይክ እንደለ ታቃለ እሱም የራሴ ነው ሶስተኛ አይቶ እንዳላየ ስንት ጊዜ ነው ሜሴጅ ልክ ይለ ኢቨን ፌስቡክ ላይ የሚሰሩ ሰዎች እንዳይሄው ሲን ብለው ነግረውኝ አንተ ላይቱን ብለም ተከረከረ ይሄን በማድረግ እንዴት እንደሚሰማኝ ታውቃለህ እና ለዛሬ ለሌለ የነበረው ይሄ ነው የጄ ራሴን አጠፋለሁ እና በሚቀጥለው ቪዲዮ እስከምንገናኝ ቻው እንዴ ቆይሞች ያለ ነበር እንዴ አይ የፊልም ነገር ተውት ከመዝከዱ በፊት ቻናላችን አሁን 100 ሰብስክራይብ አግኝቷልና በጣም ደስተኛ እና ክለብ እንደማውን ስለናችሁ በዚህ ከታም እንደነገራችሁ ወዳለው በጣም ቴንክ ዩ ቻው